ውድን በኢቢኤስ እንደቀጠለ ነው የሚገኘው። እንግዲህ ቦሄ ደርሷል። ለእና ተንሱዚ አሪፍ አሪፍ ግጥም እንወራወራለን። ሀብታም አረጌ ነው ምሸኝ። አሜን። አዎ እንደውም ሀብታም ነው። በዚህ ላይ በሀብት ለሀብት ጨምርልናል። አንተም ወንድሜ አሪፍ አሪፍ ግጥም ነው እንግዲህ ያዘጋጀ ነው። ደስ ይለኛል። እናጭባለን በጭብጨባጭባለን። ግጥም ካነሰኝ ደግሞ ግጥም ስጡኛል እንሰጣለን። ለአበባዮች ደግሞ እናንተ ታግዙናላችሁ። ለእኔም ግጥም እባክህ። ግጥም ያስፈልገኛል ትንሽ። ኧረ እኔም እፈልጋለሁ እንዴ። ኧረ ተው። ሆያ ሆዬ ሆዬ ነይ ጌታ ጌታ ቆንበለል ወዴት ዝናቡ መጣ ወዴት ጠለል ሆያ ሆዬ ነው የምንለው ሆያ ሆዬ ነው የምንለው እዚህ ማዶ ነጭ ስንደዶ እዛ ማዶ ጥቁር ስንደዶ የኔ ማተሱ ጥርሰ በረዶ ሆይሻ ሎሚሻ መጣንልሻ ሆይሻ ሆይሻ መብላንልሻ ረበቃ ረበቃ ጉሮሯሽ አራት ዝጋው እሺ በቃ እንሂድ ሆይሻ ሎሚሻ መጣንልሻ ሆይሻ ሆይሻ መጣንልሻ ሆይሻ በልሻ መጣንልሻ ሆይሻ በልሻ መጣንልሻ እዚህ ማዶ አንድ ሳቢሳ እዛ ማዶ አንድ ሳቢሳ ምነው ጀለሴ እንዲከሳ ሆይሻ ሎሚሻ መጣንልሻ ሆይሻ ሆይሻ መጣንልሻ እዚህ ማዶ አንድ ንብ ዘማዶ አንድ ንብ የኔ ማተንሱ ስጋ ቀብ እሺ ዘማዶ አንድ ሰላም ዘማዶ አንድ ሰላም የኔና አስፋው አስፍሽ የረገጠው ሁሉ ይለምልም እሺ እሺ ይለምልም ዘማዶ አንድ ባትሪ ዘማዶ አንድ ባትሪ የኔና አስፋው የመጪ ፈሪ እኔንም ፈራረቲ እዚ ማዶ አንዳ ካፋ እዛ ማዶ አንዳ ካፋ እኔ ማተሱ የኔ ከርፋፋ እዚ ማዶ አንድ ገለ እዛ ማዶ አንድ ገለ የኔና አስፍዬ ድንግት ግጥ አለ አሬ ነገር ኒ ማሉዶም እየጽፈርኩ ደነገጥ ቀልቤ ነው ገፈፍ ተቆየ ችግር ነው ግጥሙን ጀርሰው ግጥሙን ጀርሰው እኮ እኔ ደንጋጣ አልኩኩ የኔ ደንጋጣ ግጣልታል ሲል በዱላቱ ነው ራሴ ደነበርኩ አንዴ ኡፍ ቀልቤ ነው ገፈፍ ይደነግጣል ትክክለኛው ይወይ አሁን ምን አለበት ባመት ባለ እኔም ደምብሬ አሁን ይገባኛል ለኔ ለማረጋገጥ ነው ግጥሙ ከኔ እድሜ ጋር ነው ወይስ አራኔም ደምብሬ ያለው አስፍዬ እንዴ ግጥሙ ጠፋኝ እኮ ያዝ እንግዲህ ደሞ እዛ ማዶ አንድ ቦርዴ እዚ ማዶ ይወን አንድ ቦርዴ የኔ ማተንሱ መሸሻ ይሙት ይወዳል ሆዴ አባቴ እዚህ ማዶ አንድ ቅልጥም እዛ ማዶ ሌላ ቅልጥም የኔና አስፍዬ አትጠገብም አባቴ እዚህ ማዶ አንድ ቅጠል እዛ ማዶ አንድ ቅጠል ውድን በኢቢኤስ ይቀጥላል ይቀጥላል